ተመልካቾቻችን አሁን ደግሞ የሙዚቃ ሰዓታችን ላይ ደርሰናል። ወደ እናንተ መጋብዝላችሁ ዛሬ ለእናንተ ለመጋበዝ እዚህ በቀጥታ ከጉራማይሌ ባንድ ጋር ሙዚቃ የሚያቀርብላችሁ መሳይ ተፈራ ነው። መሳይን እንዴት አርጋችሁ ነው የምትቀበሉልኝ? መሳይ መሳይ እንዴት ነው? ሰላም ነው? ታዲያ እንዴት አያችሁ? አስፈራው እንዴ? በጣም እንዴ! እስቲ ምን ይወለይ? በእውነት አሪፍ ነው በጣም። ኦዲየንስ ደግሞ አንተ ምን ብርቅ አይደለም ዷል ከዚህ በላይ ሰው የምታስተናግደው አይደለ? አዎ። ስለዚህ መሳይ ሰላም ሰላም ነው? ትዳር እንዴት ነው? ምን እባክሽ በጣም አሪፍ ነው። ደስ ይላል በጣም። ስለ ትዳር ሳስብ ምን አሰብኩ መሰለ? ወለድክ ገና ነህ? አረ ወልጃለሁ። እስቲ ሙች በለኝ። እልል አትሉ? ምን ያላቅም በእውነት በስመ አሞል። አስወልጃለሁ። ጎበዝ። ያው ነው ያው ነው። ምን ያህል? አንድ ወይስ ሁለት? ሁለት ሁለት። እንኳን ደስ አለ መሳይ። ባለቤትን እንኳን ማረማረችሽ በልል። ደርሶሻል? ደርሶሻል? ትሰማለች? ቁጭ ብላ እያየች ነው። ይኸው እያዩት እኮ ነው። እና እንትን ዘፈን አመረኝ አላለችም? አይ በቃ ጸጥታ አማረኝ። ዝም በልልኝ ነው። አሁን የቤት ውስጥ ጨዋለሁ፣ በብዛት ዘፍናለሁ። ዝም በልልኝ ነው የተባልከው? የአምራት ዝምታ ነው። የሚገርም ግን እኔ ደግሞ አምራት ትጋብዛታለህ ብዬ የማስበው ዘፈን አለ። እርጉዝ እርጉዝ የሚል የፋዘርን ስራ ታስታውሰዋለህ? እርጉዝዬ እርጉዝዬ፣ በእናታችሁ እርጉዝዬን ስሙት። ክቡር ዶክተር አርቲስት ተስፋዬ አበበ የኔም የሱም አባት ነው። ሁለታችንም እሱ ፋዘር ጋር የነበረ ልጆች ነን። እና የፋዘር ስራን የሚገርማችሁ ስራ አሁን አድምጡት። እርጉዝዬ ለእርጉዝ እንኳን ዘፍናሉ እኮ የእኔ አባት። አባቴ በጣም ነው የምወድህ ማርያምን። እስቲ በለው በእናትህ። ብዙን አላስታውስም። የት የምትችለውን ብቻ በጣም ትንሽዬ ፓርት አለ። ትንሽዬ ስሙት በእናታችሁ ስለ እርጉዝ። እርጉዝዬ እንደምን ዋልሽ፣ ምን አማረሽ፣ ብልግዛልሽ ባልዬን እንዴት ዋልክልኝ፣ አምሮኛል ጉንጬን ሳምልኝ ባልዬ። አታውራ ተረት ያው ሽርጥ ግባ ከማጀት ሽንኩርቱ ልጠ ክተፍና ከድስቱ ዱለ አቁላላና ሽሮ በርበሬ ዘይት ጨው ጨምረህበታ ማስለው ሲበስል አይተ ሲፍለከለክ ለምሳ አቅርበው ሳትጨነቅ። እርጉዝዬ እሺ ብያለው ትዛሽን ተቀብያለው። እንደዚህ እንደዚህ ነው። የእውነት የሰማሁት ጊዜ ማመን ያቃተኝ። እንዴት የሚገርም ፋዘር እኮ በቃ ፋዘር እኔ ፋዘር የእድሜ ረጅም እድሜ ኖሮልኝ በቃ በልጆቹ እየተደሰተ እንዲመጣ ነው የምፈልገው። እና ደስ ብሎኛል። እሱ ሳልጋብዝ እንድት ስላልፈለግኩኝ ነው። እሺ ኑሮ ስራ እንዴት ነው? ምን አዲስ ነገር አለ አንተ ጋር? ያው ስራ ኦልሞስት የአልበም ፕሮጀክቱ ኦልሞስት እያለቀ ነው። 90% አልቋል። 10% ደግሞ ትንሽ ናት። 10% ትንሽ ነች። ማጣሪያ ነገር የምናደርግባት ማለት ናት አይደለ? የማጸዳዳት ስራ። እንደ መቼ ለመቼ እንጠብቅ ታዲያ? እኔማ በቃ እስከ ጥቅምት ድረስ ነው ያሰብኩት። በቃ ጥቅምት ላይ ይወጣል ብዬ ነው የማሰብኩት። ዋው በጣም አሪፍ። ምን ያህል ዘፈኖችን አካተዋል? 12 ዘፈን። ዋው በጣም አሪፍ ነው። እንትንስ ይሄ ለምሳሌ አሁን እንትን እንደምትሰራ አውቃለሁ፣ ናይት ክለብ። በቀን ውስጥ ምን ያህል ናይት ክለብ ትሰራለህ? እንደየቀኑ ይለያያል፣ ግን 2 በአንድ ቤት ውስጥ በአንድ ቀን ውስጥ ማለት ነው። ሞተር ከተከራየሽ 3ም 4ም ይሰራል። በሞተር ላጠላጠያ ችግር የሚፈጥረው እሱ ነው። ክራዱ ግን አትቸገርም? ሁለት ቦታ ስትሰራ? አይ ተመሳሳይ ሰዓት አይሆንም። አብዛኛው አንዱ ቀደም ይላል፣ 3 ሰዓት እስከ 6 ሰዓት ከሆነ አንዱ ደግሞ 6 ሰዓት ይጀምራል። እነሱ ልምድ ያለው እዮም እዮ እኮ ተጠቃቀሳችሁብኝ እኮ ጉራማይሌ የማላውቀው ነገር አለ እንዴ? እሺ፣ ስለዚህ አሁን ለምሳሌ ስለ አንድ ነገር ብቻ ልጠይቀህና ብዙ ጥያቄ አታብዥልኝ ስላልከኝ አላበዛብህም። የመጨረሻ ጥያቄ ነው የምጠይቀህ። አሁን ወቅታዊ ያለንበት ሁኔታ ትንሽ የሚደብር ነው አይደለ? ነው አይደል? አዎ ነው። ምንም ጥያቄ የለውም። በቃ ማለት ይሄ እስቲ ስለ ወቅታዊ ሁኔታ በአርቲስቶች አንደበት ሲገለጽ ሰው ተከታይ ስላለ ስሜትን በዛውም እንድታጋራም ስለፈለግኩኝ ነው መሳይ። ብዙ እንደዚህ ነገር ላይ እንትን አይደለሁም። ብዙ ዝም ብሎ የምትሰሚው ነገር አለ፣ የሀገሪቷ ጉዳይ አለ፣ ፖዚቲቭም ኔጌቲቭም ነገር ትሰሚያለሽ። ግን ሁሉም የሚያስበው የያዘው ነገር አለ፣ ሆድ ውስጥ የሚያስበው ነገር አለ። እንግዲህ እግዚአብሔር ሰላም ያደርገው ነው የሚባለው እንጂ ሌላ ምንም እኔ እዚህ ላይ ብዙ
ማውራት አልችልም። እመቀል ምክንያቱም ይሄ ለማውራት ከአቅም ማነስ በራሱ ማለት እኮ ያለው ነገር ወሬ ምንም የሚቀርፎ ሳይሆን ከአቅም በላይ ሲሆን ካንደበት በላይ ከቋንቋ በላይ የሚሆነው ማለት ነው። እሺ ለመጨረሻ የመጨረሻ እንደዚህ ናይት ክለብ ስትሰራ ያጋጠመ ነገር አለ ወይ? ናይት ክለብ ወይ መድረክ ላይ ያጋጠመ ነገር ካለ እሱን አጫውተኝና ወደ ጉራማይሌ ባንድ። እኔ እነዚህ ጉራማይሌ ባንዶች እንዴት እንደሚያዩኝ ቶሎ ላኪው ነው እዛ የሚሉኝ። አይ እኔ አንዴ የገጠመኝ አለ። እዛ ኤክሴል ስንሰራ ኤክሴል ይባል ቤት ነበረ፣ ዮሐን አብረን እንሰራ ነበረ። እንዲህ እየዘፈንኩ ምናምን ከክለቡ ጎን የሆነች ዶሮ ቤት ነበረች። ትንሽ ዶሮ ማለት ዶሮ ምናምን ይሄ የተጠበሰ ዶሮ ምናምን ለይቱ ሙሉ 24 ሰዓት የሚሰራ ቤት ነበር። እኔ ደግሞ ጫጫት ምናምን መስሎኝ ጫጫታቸው አስቸግረኝ እንትል ነበር። እንደዛ የሆነ ልጅ አሰርቶ ቴካዊ አስመጥቶ ውስጥ ይበላል ማለት ነው። እየዘፈንኩኝ እና እየዘፈንኩኝ እንደዚህ ብቻ ዶሮን ገንጥሎ ዳጣ እንዲያርጎ ይዞ መጣ ሊያጎርስ። እኔም ሰራሁት በቃ ተው በላው። አሁን ዘፈን እንደዛ አይፈጥንም። በጣም ነው ትዝ የሚለኝ እሱ። የምር አጎረሰ አለ ፊቴ ላይ አለ። ተቀርጾ ቢሆን ብሰማ ደስ ይለኝ ነበር በእውነት። እፎይ በጣም አመሰግናለሽ። ሌላ የምትጨምርልኝ የምታወራኝ ነገር ከሌለ ወደ ጉራማይሌ። ያው የቤቱ ደም ስለሆነ እኔ ጋ መተ እኔ ሰላም ብለ ከኔ ጋር ቆይታ አድርገ ከዛ ወደ ጉራማይሌ አነጣጥ ኳስ ብለን ይመጣል። እኔ ደግሞ በቴስታ እዛ አጋጫለሁ። እዛ ተቀበለ ዮባ ደረቱ ላይ እያንጠባጠበ ነው። ስለዚህ መሳይ የምትለው ነገር የለም አይደል? ሌላ ምንም የለም። ሌላ የሚለው ነገር የለም። ቀጥታ መሳይን ወደ ጉራማይሌ ባንድ በጭብጨባ አሸኙልኝ።